ጤና ይስጥልን እንደምንላችኋል የተከበራችሁ ክቡራትና ክቡራን ተመልካቾቻችን ይህ ዮሐን ሚዲያ ነው። ጌታቸው ረዳን ጨምሮ የጁንታ ቡድን መሪዎች የሚጠቀሙባቸውና ባሻራ የሚከፈቱትን ጨምሮ ከአርባ በላይ ተሽከርካሪዎች ተያዙ። የምዕራብ እዝ ዋና አዛዥ ሜጀር ጄኔራል መሰለ መሰረት የዋት ጁንታን ሙሉ በሙሉ በመቆጣጠር ወንጀለኞችን የማደን ተግባር ተጠናክሮ እየቀጠለ መሆኑን ተናገሩ። በጎረልቻ ወረዳ ከ6 ሚሊዮን ብር በላይ ግምት ያለው የኮንትሮባንድ ዕቃ በቁጥጥር ስር ዋለ የሚሉት የዛሬ የለተሰኞ አበይት ዜናዎቻችን ናቸው። ተሻገር ታስሆነኝ ጌታቸው ረዳን ጨምሮ የጁንታ ቡድን መሪዎች የሚጠቀሙባቸውና ባሻራ የሚከፈቱትን ጨምሮ ከአርባ በላይ ተሽከርካሪዎች ተያዙ። ፋና ብሮድካስቲንግ ኮርፖሬት እንደዘገበም ጌታቸው ረዳን ጨምሮ የጁንታ ቡድን መሪዎች በእግራቸው መሸሽ ከመጀመራቸው በፊት ሲጠቀሙባቸው የነበሩ ከአርባ በላይ የመንግሥት ተሽከርካሪዎች በመከላከያ ሰራዊት እጅ ገብተዋል። ቡድኑ ሰራዊቱን መቋቋም ተስኖት ወደ ገጠራማ ስፍራም በእግር መጓዝ ሲጀምር በታጣቂዎቹ በኩል ለማጥቃት ቢሞክርም እንዳልተሳካለት የ32ኛ ክፍለ ጦር አዛዥ ኮሎኔል ደጀኔ ጸጋዬ ተናግረዋል። ጽንፈኛ ቡድን የመንገድ መሠረተ ልማት በሌለበት ከማጨው 40 ኪሎ ሜትር ርቀት በምትገኘው ዴላ ወረዳ ከ40 በላይ የመንግሥትና በርካታ የግል ተሽከርካሪዎችን ይዞ ለመደበቅ ያደረገው ሙከራም መክሸፉን ነው ኮሎኔል ደጀኔ የተናገሩት። ተሽከርካሪዎቹን ከጽንፈኛ ቡድን ኃይሎች አስጥሎ በቁጥጥር ስር ያዋለው ሰራዊቱም ባደረገው ፍተሻ በተሽከርካሪዎቹ ውስጥ መታወቂያና ፓስፖርቶች ተገኝተዋል። የተለያዩ ሰነዶችን ጥለው ከሸሹት መካከል የቀድሞ የመቀሌ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ክንዲያ ገብረ ሕይወት፣ የማይጨው አስተዳዳሪ የነበረው ሀፍቱ ኪሮስና ሌሎች የወረዳ አመራር የነበሩ ሰዎች ሰነድ ይገኝበታል። የአካባቢ ነዋሪዎች በሰጡት ጥቆማ መሠረት ጌታቸው ረዳ በዴላ በኩል ከሸሸ ቡድን ውስጥ እንደሚገኝበትም ነው ኮሎኔል ደጀኔ የገለጹት። በመከላከያ ሰራዊቱ ከተያዙ ተሽከርካሪዎች መካከል 6ቱ በአሸራ የሚከፈቱ እጅግ ዘመናዊ ተሽከርካሪዎች ሲሆኑ 4ቱ ለኮሮና ወረርሽኝ መከላከል ሥራ ከፌዴራል መንግሥቱ ለትግራይ ክልል የተበረከቱ አምቡላንሶች ይገኙበታል። ጽንፈኛ ቡድን ሲጠቀምባቸው የነበሩ የጭነት ተሽከርካሪዎችና ቦቴዎችንም ሰራዊቱ ወደ ማይጨው ከተማ እንዲገቡ አድርጓል ብሏል። በአሸራ የሚከፈቱትን ተሽከርካሪዎችንም ከሞይንኮ ጋር በመነጋገር ከአካባቢው ለማንሳትና ፍተሻ ለማድረግ እየተሰራ መሆኑን አውስተዋል። ኤፒቢሲ ነው መረጃውን የላከው። የምዕራብ እዝ ዋና አዛዥ ሜጀር ጄኔራል መሰለ መስራት የዋት ጁንታን ሙሉ በሙሉ በመቆጣጠር ወንጀለኞችን የማደን ተግባር ተጠናክሮ እየቀጠሉ መሆኑን ተናገሩ። በምዕራብ ግንባር በብሪት የሰከረውን የዋት ቡድን ከጥቅም ውጪ በማድረግ መቀሌን የተቆጣጠረውን ሰራዊታችንን ወደ ተንቤይ አባይድ የሀገረ ሰላም የሸሹ የጁንታ አባላትን በማደኑ ተግባር ስኬታማ ተግባራትን እየፈጸመ ይገኛል። ከ700 ኪሎ ሜትሮች በላይ በሸፈነው የአውደ ውጊያ ውሎ በጥፋት ቡድኑ ላይ ከፍተኛ ኪሳራ ማድረስ ስለመቻሉና የእዝ ሰንሰለቱን በአስተማማኝ ሁኔታ ስለመበጣጠሱ ሜጀር ጄኔራል መሰለ አረጋግጠዋል። የጁንታ ቡድኑ የፖለቲካ ማዕከል የነበረችውን መቀሌን ለመቆጣጠር በከፍተኛ ጥንቃቄ የተንቀሳቀሰው የምዕራብ እዝ 24ኛ ክፍለ ጦር ከሌሎች ክፍለ ጦሮች ጋር በመሆን ያስመዘገቡትን ስኬታማ ድል አሁን ላይ እየተካሄደ ላለው የማደኑ ተግባር የራሱን በጎ አስተዋጽኦ አበርክቷል። ወንጀለኞቹን የማደኑ ተግባር ተጠናክሮ ቀጥሏል ብለዋል። በመጨረሻም በጎለልቻ ወረዳ ከ6 ሚሊዮን ብር በላይ ግምት ያለው የኮንትሮባንድ ዕቃ በቁጥጥር ስር ዋለ። በምስራቅ ባሌ ዞን ጎለልቻ ወረዳ ከ6 ሚሊዮን ብር በላይ ግምት ያላቸው የተለያዩ ኮንትሮባንድ ዕቃዎችን በቁጥጥር ስር መዋልን ፖሊስ አስታውቋል። የወረዳ ፖሊስ አዛዥ ምክትል ኮማንደር ሽመልስ ገበየው እንደተናገሩት በቁጥጥር ስር የዋሉት አዳዲስ የኤሌክትሮኒክስ ዕቃዎች፣ አልባሳት፣ ሽቶና ሌሎችም ዕቃዎች ናቸው። እነዚህ የኮንትሮባንድ ዕቃዎች ኅዳር 25 ቀን 2013 እኩለ ቀን ገደማ የሰሌዳ ቁጥር ኮድ 3 03214 አዲስ አበባና ኮድ 3 36058 አዲስ አበባ በሆኑ አይሱዙ ተሽከርካሪዎች ተጭነው መገኘታቸውን ተናግረዋል። ተሽከርካሪዎቹ ከሶማሌ ክልል ከገይዳ ወደ ሐረርጌ ለመጓዝ ሲሰናዱ በጎለልቻ ወረዳም በድሬሼ ሁሴን ቀበሌ በቁጥጥር ስር መዋል መቻሉን ገልጸዋል። አሽከርካሪዎቹ ለጊዜ ቢሰወሩም ፖሊስ በቁጥጥር ስር ለመዋል ክትትል እየተደረገባቸው እንደሚገኝ ጠቁመዋል። የወረዳ ፖሊስ በቁጥጥር ስር ያዋለውን የኮንትሮባንድ ዕቃ ዛሬ በኢትዮጵያ ጉምሩክ ኮሚሽን ለሐዋሳ ቅርንጫፍ ጽሕፈት ቤት ማስረከቡንም አረጋግጠዋል። የአገር ኢኮኖሚና የጸጥታ
የአፈሳ ስራን እየተፈታተነ የሚገኘው የኮንትሮባንድ እንቅስቃሴ ለመክታት ሁሉም የተቀናጀ ተሳትፎ እንዲያደርግ ጥሪ ማቅረባቸውን የኢትዮጵያ ዜና አገልግሎት ዘግቧል። ይህ ዮሐ ሚዲያ ነው።